أمي أبن ولادي أسراسي بيه بولد سم أمي ولدن تولادي بيه بمنفس قدس سم أمي منفس قدس سراسي بيه من الملاي تيكو أكالات سوستبل ببعري بحلونا عند أملاك بيه أمي ردي تكسي أفيرنا كاش بمدرك ይህንን መጽሐፍ ማንበብ እጀምራለሁ። ከፍኖተ ሕይወት ሰንበት ትምህርት ቤት ኪነ ጥበብ ክፍል ተዘጋጅቶ የሚቀርብልን በዲያቆን ሄኖክ ኃይሌ የተደረሰ የብርሃን እናት የመጽሐፍ ንባብ ነው። ምዕራፍ ሁለት የምህረት አዋጅ ክፍል 9 ፍርድ ወይስ ፍቅር? እግዚአብሔር ከፍጥረታቱ ሁሉ አክብሮ የፈጠረው የሰው ልጅ የሰይጣንን ምክር አምኖ ተቀብሎ ትዛዙን መጣሱ ለሰው በባህሪ መጎስቀልና ከጸጋዎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነ ውድቀት ነበር። ስለ እስራኤል ቤት ለወይኒ ያላደረኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድነው? ወይኒን ያፈራል ብዬ ስተማመን ስለምንስ ወምጣጣ ፍሬ ያፈራ ብሎ እንደተናገረ እግዚአብሔር ለአዳምና ሔዋን ያላደረገው ከዚህ ሌላ ሊያደርግ የሚገባው ምንም ነገር አልነበረም። ኢሳይያስ 5:14 የሰው ልጅ ግን ፈጣሪውን እሱን ባከበረው ልክ እሱ ፈጣሪውን ያዋረደ መከራውና መከራውን ቀድሞ በነበረው ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳው ምንም ነገር አልነበረም። በክብር ካለ መኖር ወደ መኖር አጥርቶ ጠርቶ ምድርን ስካስጊቶ የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳይጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ ስዕል ሰዓሊውን ለመሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካከረ። በሁሉ ነገር የሆነው እግዚአብሔር ሰውን በሁሉ ላይ ገዢ አድርጎ በመሾም ከመለኮታዊ ባህሪው ተካፋይ አድርጎ ቢፈጥረው ሰው ግን ገዢነቴን ላካፍልህ ያለውን ጌታ የለም የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውም የእግዚአብሔር ያምላክነት ቦታ ለመውሰድ ነበር። ጎልማሳ ሚስቱ ንጉስ መንግስቱ ፈጣሪ በአምልኮቴ ሲመጡበት አይወድ እንደሚባለው በባባ ማካሪነት የተታለለው አዳም ሁሉን የሰጠውን አምላክ በስራው እኔ የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርጎ ስለፈጠረኝ አመሰግናለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረት ሁሉ በላይ አድርጎ መሾሙ አመስግኖ ሳይጨርስ የእግዚአብሔርን ዙፋን ተመኘ። ዮሴፍ የጲጢፋራ ሚስት ለኃጢአት ስትጋብዘው እነሆ ጌታዬ በቤቱ ያለውን ሁሉ ለኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ካንቺ በቀር ያልሰጠኝ ነገር የለም።
እንዴት ይህን ትልቅ ክፉ ነገር አድርጋለሁ? እግዚአብሔር ፊትስ እንዴት ኃጢአትን እሰራለሁ? ብሎ አሳፍሯት ነበር። የሰው ልጅ ግን እባብ ለኃጢአት ሲገፋፋው ኖ ጌታዬ በገነት ያለውን ነገር ሁሉ ለእኔ አስረክቦኛል። በገነት ከእኔ የሚበልጥ ፍጡር የለም። የባህሪው ስለሆነ እንጂ ከአምላክነት በቀር ያልሰጠኝ ነገር የለም። እንዴት ይሆን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ማለት አልቻለም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያ እምነት ተፈትና የእምነት ፈተና ወደቀ። ዘፍጥረት 39 ቁጥር 8 ልዑል እግዚአብሔር ትእዛዛቱን የጣሱትን አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበር። ቀላሉ ነገር እነዚህን ሁለት ሰዎች ጭራሽ ከመኖር ወደ አለመኖር እንዲያጠፋ አድርጎ የሰውን ልጅን ድጋሚ መፍጠር ይችል ነበር። ይህን ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎች ባበቃ ነበር። ይህን ቢያደርግ ኖሮም ማንም የሚጠይቀው ይህን አጠፋህ፣ ይህን አላማህ፣ አለማህ ሊለው የሚችለው ማንም የለም። እግዚአብሔር ግን ፍትሐዊ ነውና ይህን አላደረገም። ቅዱስ አትናቴዎስ እንዳለ በእርሱ የተፈጠረውን ፍጥረታት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህን ከማድረግስ ቀድሞኑ አለመፍጠር ይሻለው ነበር። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነው። በዚያ ላይ የገዛ ስራውን በአይኑ ፊት ሲጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱንም ጥያቄ ውስጥ የሚከት ይሆናል። አስቀድሞም የፈጠረው እርሱ አልነበረምን ያሰኛል። በዚያ ላይ አባ ጊዮርጊስ ዘጋስጫ ሰዓሊ ሰዓሊውን ስዕሉን ያጠፋልን? የቀደመ መጠበብህን አስብ እንጂ ያጥፋኡኑ ለስዕል ሰዓሊ ኪነትከ ዘተካሃት ህሊ እንዳለ እግዚአብሔር በከበረች ምክረ ስላሴ እንፍጠር ብሎ የሰራውን የሰው ልጅ ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ፍጥረቱ ጨክኖ ሊያፈጠፋው አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቂኝ ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘ የእግዚአብሔር መንታ መንገድ የመጣው እንግዲህ እዚህ ላይ ነው። በእግዚአብሔር ፊት የሚታዩት ሁለት ምርጫዎች ነበሩ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረው ፍርዱን ማጽናትና አዳምን ለተፈረደበት ዘለዓለማዊ ፍርድ አሳልፎ መስጠት፣ ሁለት ሞትን እንዲሞት በስጋም በነፍስም በምድርም በሲኦልም የተቀጣ ሆኖ እንዲቀር መተው ነው። እግዚአብሔር የሰውን ልጅ ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትህ አምላክም ነው። አስቀድሞ የዛፉን ፍሬ በበላህ ጊዜ ቀን ሞትን ትሞት አለ ብሎ በስጋ ሞት ላይ የነፍስ ሞት እርሱም ወደ መቃብር መውረድ ላይ ሲኦል መውረድ በሰው ልጅ ላይ እንደሚመጣበት ተናግሯል። የሰው ልጅ የተነገረውን ቸል ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። በሰይጣንን ምክር ሰምቷልና የአጋንንት መጫወቻ ሆነ። ከመሐሪው አባት
እቅፍ ወጥቶ ጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምህረት አይን ደስ የሚያሰኝ አልነበረ። እግዚአብሔር በሰው ልጅ ላይ ፍርዱን እንዳጸና ይህን እንዳደረገ እግዚአብሔር ለፍጥረቱ ያለውን ጥልቅ ፍቅርና ምህረት አላሰናበተው። ምን ቢበድለኝ ፈጥረኝ ሳይለኝ ፈጥረኝ ሳይለኝ ፈጥረዋልና ለምረው ይገባል የሚል በፍትሃይነት ላይ የተጨመረ ማህነት በሱ ዘንድ ነበረ። በዚያ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘን አዝኖ ነበረ። ስለዚህ እግዚአብሔር ማህሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፍርድ ፍርድ መጽናትን መጽናትና ይሙት በቃ ማለትን እግዚአብሔር አልወደደም። በሌላ በኩል አምላክ የሰው ልጅ እንዲሁ ይቅር ቢለውና የአዳምን ሐዘን ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህንም ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስም እኔ ምን አልሁ ትሞታላችሁ ያለው እውነት አይደለም ብሎ አልነበር የሚያሰኝ ነው። ቅዱሳን ማቴዎስ እንዳለ የእውነት አባት ለሆነው እግዚአብሔር ትሞታላችሁ ብሎ የተናገረውን ቃል ይተውና ወደ ኋላ ይመለስ ዘንድም የማይታሰብ ነገር ነው። ራሱን ሊዋሽ አይችልምና እግዚአብሔር ምን ያደርግ? ንስሐ ቢገቡና ቢቀበላቸው ይሻል ነበርን? የእነሱ ንስሐ ግን አምላካዊውን እውነተኛነቱን ሊጠብቅለት አይችልም። እውነተኛነቱን ሊጠብቅለት አይችልም። እንደተናገረው ሞትን በሰው ልጅ ላይ ገዢ ካልሆነ እግዚአብሔር የተናገረው እውነት አይደለም ማለት ይሆናል። ንስሐም የሰው ልጆች ከሰሩት ክፉ ነገር ሊያነቃቸውና ኃጢአትን ከመስራት ሊያስቆማቸው ይችላል እንጂ ተፈጥሯቸውን ሊለውጠው አይችልም። ሐሰትን እንዳይናገር እግዚአብሔር ሰው አይደለም። ዘኍልቍ 23 ቁጥር 19 የተናገረውን መሻርና አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻም አይደለም። የሰው ልጅ ከዚያ በኋላ እግዚአብሔር የሚናገረውን ነገር እውነት ነው ብሎ ማመንና መፍራት ያቆማል። እግዚአብሔር አንዳንች ቢከለክለው እንኳን እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበር። የጉባኤው ኒቅያው አፈ ጉባኤ እንዳለ እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኖሮ ለእርሱ የሚቻለው ነገር ሲኖን ኃይሉንም የሚገልጥ ነገር ይሆን ነበር። ሆኖም ይህ ቢሆን ኖሮ የሰው ልጅ ከእሱ ውጫዊ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳም ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመለሳል። ውጤቱም የሰው ልጅ ድጋሚ የመውደቅ አደጋ ሊገጥመው ይችላል ሲሆን ሁለተኛ ጊዜው እንደመሆኑም በፊቱ በባሰ መጠን አወዳደቅ የከፋ ይሆናል። ምናልባት እግዚአብሔር እንደተናገረውን በምህረት ሲሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ላይ የነበበ ሰው ግራ ሊገባው ይችላል። ሆኖም አዳምና ሔዋን በደል እንደ ሌሎች ሰዎች ያለ ሳይሆን እግዚአብሔር ለመሆን የተደረገ አመጽ ነበረ። ስለዚህ እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ቢሆን ይሻላል ለሚለው ጥያቄ እግዚአብሔር ፍርድን ለማንሳትና ፍርድን ለማጽናት ሁለት ጨርሶ የማይሆኑ ምርጫዎችን
مكاكل جن ليلة من جد مرتا اكزابير تقستنيانا هايلوم تلاقنو بدلنيونم نسو ناخ ايلم اكزابير بوجبنا باولو نفاس وست من جد عالو اندامي الارسو بدلنيون عدام نسو نايبا مالت يتناقرون قال بماتف من جدوش وست سهيدو يسو لجن سلام ودادو ليلا يراسو يهونا اجيك تبا منجد مرد ناهوم عند قطر صوست يه منجد اجزاير بسهو لا يفردون فرد براسو لاي مادرقنا فردو مك أول نبر يسو لجلا يتفردون فرد براسو لمادرقنا موتن سيقول موردن لمك أول دمو اجزاير سو مهون نبر بس سلازي يسو ليج داكم يكزيابير ليج لمدرك يكزيابير ليج يسو ليج هنا لسو ليجم يميقبون كتات يكزيابير تقبل يفتقاريون تزازة ثالفو راسون قداي ونوالنا بمكرات سكلو بموتس لعدام بتقبون ببر اسم موتس امدلو لعدام سكوس زو حصار بأنت زتعدو تزاز فتاريو وكونا كتاسي رئسو يهوننا زيابي لادام ميقبا وموت براسو لاي عمدو بقللنا وفنتا تواردا باهايالنا تفنتا موتا عمس موتا لأس رئيسو زدلو لأيلة أدام وتتهات هيانتا لأيلة ناهو وموتا هيانتا هيلو بالمتازز يقوصلو الناي تسبرو يسولج دل نشينتن لمقوناس أفنا راسون داقم لمادس يمي تشالو نغر نبرا بحاتيات هايل سر بمونو راسوم مادانم ايشلم منا يوردو نغر يكزيابي اللج ليادر قلت ودده لسولج من نسات اندى موداكو قلال هانو نلتم كبرون مملسم كبرون اندى متقال عالقللو يسولجوت راسات شون لهات ات باري عدرقو مشيت بيشلوم دقامي راسات شون كهات ات نزع مادرقين عالتشالات شون بكزابير فيت صادقان هونو ينورو نبيات الناك الدوسان هلو منن بيكدسون سونات شوننا بعدات ايزو نبر يهدام بدل يامتاون فرد لما سوكت يرسو صدقنا يسامعاتات دمم عالتشالم نبر يادام هيوان هاد اتاتشو ميزان كنبيات كتصدقاتشو ميزان كدقول قدسان كدماتشو ميزان يبلت انو يادام النا هيوان كجنت موتات مكنيات عملاك لمهون مشاتنو النا اكزيابير باملاكاوي دم كالهون بكر عملاك لمهون يمشاتن ادا ندم ما يكفل أوقع سلازي يهوان ان أبات بيهوان سيتلج أدرة أدام أباتو داغماي أدام لمهون تقا يلا لأبازي جورجيس اكزيابي ريساون لج فرد بك عالو ويشا تناغرو ما سقر يشالي سو مهون عالمن أسفل لغو قدوس كارلوس سنتي هلال زيابير قال سون لمادان سغان ملبس اسفل لقوم نبر بقالو تزاز بيتشا مدام ماداناتشنن ليفصمو يشل نبر هونوم يسو لجوج غارا عند النت يمسرز زن كنيا غار سغان ملبسن لمقارات وددد
እግዚአብሔር ሰውን ሊያድን በወደደ ጊዜ እንፍጠር ብሎ በቃሉ ተናግሮ በግብር የፈጠረውን ሰው ለማዳን ቃሉን ስጋ ይሆን ዘንድ ወደደ። አበው ብህሊ ቢል የተናገሩትን ከሚጠፉ የወለዱት ይጥፋ የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። እግዚአብሔር አስቀድሞ የተናገረው ቃል እውነትነት ከሚጠፋ አንድያ ልጁ የሆነውን ቃልን ወደ ምድር ሊልክ ወደደ። የሰው ልጅን ከመከራና የእግዚአብሔርን ቃል ሐሰተኛ ከመባል ያድን ዘንድ የእግዚአብሔር ቃል ሰው ሆነ። ቅዱስ አትናቴዎስ እንዳለ ከመጀመሪያው ሁሉን ካለመኖር ካመጣው እግዚአብሔር ቃል በቀር የእግዚአብሔር ቃል ማን ሊያድነው ይችላል? የጎሰቀለውን የሰው ባህሪ ወደ ነበረበት መመለስና የአብ ቃል እንዳይታጠፍ ማድረግ የአብ ቃል ብቻው ስራ ነው። ስለዚህ በቃሉ እንፍጠር ብሎ የተናገረ በክብር የፈጠረውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ያ ቃል ስጋ ሆነ ይላል። ዘን ይባል ዘንድ ግድ ሆነ። ሰውን ለሁለተኛ ጊዜ ሲፈጥረው ግን እንደመጀመሪያው ሰውን በመልካችን እንደምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው በመሆን ነበረ። ሰው በአምላክነት ዙፋን ለመምጣት በመፈለግ የሰራውን ስህተት እግዚአብሔር ወደ ሰውነት መውረድ አረመው በመውረድ አረመው። ሌላው አስደናቂ ነገር እግዚአብሔር ሰውን ለማዳን የመረጠው መንገድ ዲያብሎስ ሰውን ለማጥፋት የሄደበት መንገድ የሚያፈራርስና የሰውን የውድቀት ታሪክ ዳግመኛ በድል ታሪክ የሚለውጥ መሆኑ ነው። ወንጌላዊው የዲያብሎስ ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለ አምላክ ሰው ያዳነበት መንገድ ዲያብሎስ እጅግ የሚያስቆጭና እሱን ሰው እንዳታለለ በተራ ሰው በሆነ ጌታ የተታለለበት ነበር። ዮሐንስ 3:9 እግዚአብሔር ዲያብሎስን ያሸንፈው በአምላክነት ኃይሉ ተጠቅሞ አልነበረም። በአሸናፊዋ ኃይሉ አላሸነፈውም። በሁሉን ቻይነቱ ድል አልነሳውም። በትህትናና በፍርድ እውነተኝነትን እንጂ በታላቅነትና በአንዳች ነገር አልረታውም። በአሸናፊዋ ኃይሉ ሰይጣንን ድል ነስቶት ቢሆን ድንቅ ነገር ባልሆነ ነበር። ወኢሞኦ በኃይሉ መዋኢት ወኢ ሃይየሉ በክሂሱቱ ወኢ በምንተኒ እምበዩ እለ በትህትናሁ ወፍትሃ ጽድቅ ሶበሰ ኮነ እግዚእነ ሞኦ ለሰይጣን በኃይሉ ወአ መዋኢት እማ ኢኮነ መንክረ። ሰይጣን ወደ ሰው ልጅ የመጣው በእባብ ውስጥ እንደነበረ እናስታውሳለን። በዚያ መንገድ ከገነት የወጣው የሰው ልጅም እግዚአብሔር በዚያው መንገድ መለሰው። ሰይጣን በተንኮል በእባብ ስጋ ውስጥ እንደተሰወረ ከማሰሪያ መዳናችንም እንዲሁ የእግዚአብሔር ቃል በእኛ ስጋ ውስጥ በመሰወሩ ሆነ። ወከመ ኮነ እንከ ሰይጣን በጉህሎት ታብአ ውስጠ ስጋ ክእሊ ከማሁ ኮነ ድህነትን እማእሰር
وتصورت على زيافير وزمدنا انديل سيطان بباب است هونو يسولجن غرا يغباو يحل يغزابير قالسو هونو بتجلطا غزي يصنساتو اسكا سقلاتو ديابيلوسن بغرا مغبات معبل وسط انديل لاغارغو ادرغوت اوك سيل سيصوربت ايو سيل سيغاردبت قويتو نبر ሊቃውንቱ እንደጻፉ ጌታ ሰንሶን ለዮሴፍ መታጨቷ ውስጥ ሰወረበት መላእክትም ዛሬ ተወለደ ሲሉ ግን አወቀ ይሄንን አወቁ ብሎ ወደ ህፃኑ ሊያይ ግን እናቱ በወለደችውና በጨርቅ በተከለለችው በእንስሳት በበረት ባነሮቹ ጊዜ ዳግመኛ ተሰወረበት ካእበ ተነብ እምነሁ እምኔሁ ዝንቱ ግብረ እመ ወለደት እሙ ሶበ ወብስስቶ በአጽር እቅት ወአንበረት ውስጥ ጎሰ እንስሳ እንዲል ጌታችን ህፃን ሳለ ለሰይጣን በሄሮድስ አድሮ ግብጽ ድረስ ባሳደደ ጊዜ መሸሹን ያይ አምላክነቱ ተሰወረበት ያሳደደ ያለውን ሲኦል ድረስ የሚያሳደደውን ጌታ እንደነበር አላወቀም ቅዱስ ኤፍሬም እንዳለ ሰይጣን ሳያውቅ አዳኙን አዳነው ጌታችን በተጠመቀ ጊዜ የሞደው ልጅ ይህ ነው ሲባል አወቀው ሲራብ ሳየው ግን ተሰወረበት ዲያብሎስ ይህን አምላክ ቢሆን ኖሮስ ይህን አያደርግም እንዲልና በእርሱ እንዳይጠራጠር ጌታችን ራሱን መብል መጠጥ በረሃብና በጥም በጾምና በጸሎት በለቅሶ በእንቅልፍና በድካም ውስጥ ሰወረ ይህን ማድረግም ሲሰቀል እስከሰባት ለሊት ድረስ አልተተወም ወእግዚአብሔር ሀብ አርእሶ እምኔሁ በመብልህ ወመስቱ ورهاب وصمؤ وصوم وصلوت وبكاي ونصوم بدكام كما ينافق بوتو ديابلوس ويبل اسم كونزنتو املاك ام ايغبر كما زي وإياس الرئة زنت اسكا لليتا سكلتو የዳብሮስ ስራ የፈረሰው ከሁሉም ነገር በላይ አምላክ ሰው በመሆኑ ምክንያት ሰው አምላክ መሆኑ ነው። እሱ ለተንኮል ብሎ ብትበሉ እንደ እግዚአብሔር ትሆናላችሁ ያለውን ቃል እግዚአብሔር የወደቀውን የሰው ልጅ ለማንሳት በወደደ ጊዜ ፈጸመው። የሰው ስጋ ከመለኮት ጋር ተዋሃደ። የመለኮት የሆነውን ሁሉ የስጋ ሆነ እግዚአብሔር አዳም በወደቀ ጊዜ አዳም ከኛ አንዳንዱ ሆነ ብሎ የተናገረው ትንቢት ተፈጸመ ዘፍጥረት 3:22 ሰይጣን ሰውን ለማዋረድ ያቀረበው ምክር እግዚአብሔር መጨረሻ ላይ ሰውን ለማክበር ምክንያት አደረገው ሰውን ከፈጣሪ ለማጣላት ያነሳው ሐሳብ ሰውን ፈጣሪ ሰውን ፈጣሪ አደረገው ይብላኝ ለዳብሎስ እንጂ የኛ ስጋስ አምላክነትን አገኘ ቅዱስ ኤፍሬም እንዳለ አዳም የጣለው የቀድሞውን እባብ ዳግመኛ እስከምን
ከፍታ ድረስ ፈጣሪ አዳምን እንዳከበረው ባይኖቹ ተመለከተ። እግዚአብሔር ፍርዱ ከመቅረትና ፍርዱን ከመሻር የፍቅርና የፍርድ አማራጮች ሶስተኛውን መረጠ። አለን እንጂ የወሰነው ውሳኔ ግን ፍርዱን ከመሻር የበለጠ ፍቅር ነው። የተከሳሹን ለማዳን ፍርዱን በራሱ ላይ የሚፈርደኛ እንዴት ያለ ነው! ወንጀለኛውን ለነጻ ለማውጣት ራሱን የሚያታስር ዳኛ፣ ጥፋተኛውን ለማዳንስ የሚገርፍ ዳኛ እንዴት ያለ ነው! ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ፍቅር ኃያል ወልድን ከዙፋኑ ድረስ ሳበው እስከ ሞትም ድረስ አደረሰው። ዮሐንስ 15 ቁጥር 13 የእግዚአብሔርን ቃል ወደ ምድር ያወረደው ዘንድ ከድንግል ማርያም ሰው ይሆን ዘንድ መጨርቅ ይጠቀለል ዘንድ በበረት ውስጥ ይጣል ዘንድ ከሴት ልጅ ጡቶች ወተትን ይጠጣ ዘንድ ምን ተአተጋው? ለእኛ ለጠፋ ነው አይደለምን?